የአፍሪካ ከተሞችን ዘላቂ በሆነ መልኩ ለማሳደግና የእርስ በርስ ትስስርን በማጠናከር የዜጎችን የአኗኗር ዘይቤን ለመቀየር ሀገራቱ የራሳቸውን እቅድ በመንደፍ የተለያዩ ስራዎችን እያከናወኑ ይገኛል በአፍሪካ የከተሞች ፎረም የተገኙት ከተለያዩ አፍሪካ ሀገራት የመጡ ከንቲባዎችና የሌሎች ተቋማት ተወካዮች ዛሬ በአዲስ አበባ ከንቲባ ጽፈት ቤት ውይይት አካሂደዋል የጨቅላ ህጻናት እድገት ፕሮግራም አዲስ አበባን ከአፍሪካ ምርጥ ከተማ እንድትሆን ያደረጋት የእኛ መሪ ቅድ ነው በተጨማሪም የእኛ አስተዳደር በወጣቶች ስራ ፈጠራ በገቢ ማሳደግ በመኖሪያ ቤት ግንባታ ታማኝ የሆነ የህዝብ አገልግሎትና የመሬት አስተዳደር ስርዓት ላይ በትኩረት እየሰራ ነው ለከተሞች እድገት መፋጠን ችግር ፈችና በፈጥራ የታገዘ ቅድ ያስፈልጋል ያሉት ከንቲባ አዳነች ለዚህ ደግሞ በአጉሪቱ የሚገኙ ከተሞች እርስ በርስ የልምድ ልውውጥ በማድረግ መስራት ይጠበቅብናል ብለዋል እኛ ከንቲባዎች ፈጥራ የተሞላበት እቅድ ያስፈልገናል በዙሪያችን ያሉትን ጸጋዎች መመልከትና የነዋሪዎችን ችግር በባለሙያዎች በመታገዝ መፍታት አለብን እርስ በርሳችንም ትምህርትና ልምድ መለዋወጥ አለብን በመተባበር ችግር ፈችና ለችግር ተጋፋጭ የሚሆኑ ስራዎችን ለመስራት በመዘጋጀት አህጉራችን መታደግ አለብን በአፍሪካ የመጀመሪያው ዓለም አቀፍ ተልኮየን ያሉት የዩኤን ሀቢታት ዋና ዳይሬክተር አና ክላውዲያ ሮስፓች በዚህ በመጀመ የመጀመሪያው ከተሞች ፎረም የፌዴራልና የአካባቢ መስተዳድሮችን ለማግኘት ጥረት አድርግ ያለው ለሀገር እድገት የክልልና የከተሞች መስተጋብር እንዲሁም ሁለንተና የተሳትፎ ወሳኝ ነው ና በየአካባቢው የሚታዩ ችግሮችን በመቅረፍ የታችኛው አስተዳደር በጋራና በትብብር መስራት ይጠበቅበታል ብለዋል ከንቲባዎች እናንተና የእናንተ ስራ የከተሞችን እቅድ ለማዘጋጀት እጅግ አስፈላጊ ነው ቁጥሮችን እያየን ነው በተለይ በአፍሪካ ከተሞች የኢንቨስትመንትና የንግድ ምጣኔ ሀብት እንቅስቃሴ ፍሰቱ በብዛት የሚታየው ከተለያዩ ትንንሽ ከተሞች ነው የቅንጅት ችግር በስፋት ይታያል ይህን ለማስተካከል በስምምነት እውነተኛና ተጨባጭ በሆነ መልኩ በትብብር እቅዶችን መንደፍ ያስፈልጋል ከህዝብና ከማህበረሰቡ ጋር መወያየትና በትብብር መስራትም እንዲሁ የታችኛው አስተዳደር በፈጠራ በመታገዝ ባላቸው ልምድ የታችኛው አስተዳደር በፈጠራ በመታገዝ ባላቸው ልምድ ለሀገራት እድገት ብሎም በአለም ዙሪያ ላሉ ሁሉ የሚያበረክቱት አስተዋጽኦ ከፍ ያለ ነው በናሚቢያ የዊንድሆክ ከተማ ከንቲባ ኩን ካማንቲ ተሞክራቸውን በውይይቱ ያቀረቡ ሲሆን እሳቸው በህዝብ ተመርጠው ወደ ስልጣን በመጡ ማግስት አካባቢያቸውን በማየትና ወደ ማህበረሰቡ በመቅረብ የበርካቶችን ችግር የሆነውን የከተሞች ንጽህና ላይ መስራት እንደጀመሩና ውጤታማ እንደሆነ ተናግረዋል በከተማ ንጽህና ላይ ነው ትኩረት ያደረግ ነው በከተማችን ዊንድሆክ ያልተደራጀና ክፍት ቦታዎች ነበሩ እነዚህ ቦታዎች ለኑሮም ሆነ ለአካባቢ ገጽታ ጥሩ አልነበሩ ንጽህናው የተጠበቀ ማህበረሰብ ና ከባቢ መፍጠር እንዳለብን ስለተረዳንና የከተማችንን ንጽህና መጠበቅ ላይ ትኩረት አደረግን ምክንያቱም ለሰው ልጅ ክብርና ራስን ለመቻል የአካባቢ ንጽህና እጅግ በጣም አስፈላጊ ነው እኔም ከችግሩ ተጠቂ አንዷ ነበርኩ የአካባቢው ገጽታ ለወንጀልም ለጤናም እክል ተጋላጭ ያደርጋል ከተለያዩ ሀገራት የመጡ ከንቲባዎች በፎረሙ በመሳተፋቸው በርካታ ልምድና ተሞክሮ እንዳገኙ የገለጹ ሲሆን በአዲስ አበባ እየተካሄደ ያለውን የከተማ ልማትም አድንቀዋል የኢትዮጵያ መንግስትና የአዲስ አበባ ከንቲባ እኛን ስለጋበዙን እናመሰግናለን በጣም ጥሩና አስደሳች ጊዜ አሳልፈናል ልምድና ተሞክሮም አግኝተናል የአፍሪካ የከተሞች ፎረም ለመጀመሪያ ጊዜ የአገራት መሪዎች የክልል አስተዳዳሪዎች ከንቲባዎች በከተማ አጀንዳ ዙሪያ ተወያይተናል ኢትዮጵያ ወደ ኢትዮጵያ ስመጣ ይህ ለሁለተኛ ጊዜ ነው ለመጀመሪያ ጊዜ ከነበረው ጊዜ ያየውት በጣም ይለያል አስገራሚ የመሰረተ ልማት ግንባታዎችን በአዲስ አበባ ተመልክቻለሁ የተለያዩ ድርጅቶችንም እንደዚሁ እንደ ከተማ ከንቲባ በርካታ ልምዶችን አግኝቻለሁ ከውይይቱ እንደ አዲስ አበባ ከንቲባና የኢትዮጵያ ከተማ መሰረተ ልማት ሚኒስትርንም አግኝቻናል ከውይይቱ እንደ አዲስ አበባ ከንቲባና የኢትዮጵያ የከተማና መሰረተ ልማት ሚኒስትርን አግኝተናል ከዚህ ባለፈም በአህጉር አፍሪካ ያሉ ከንቲባዎች ጋር ለመታወቅ ችያለሁ ይህ የአፍሪካ ከተሞች ፎረም በጣም ጠቃሚ ነው እና ዛሬ አዲስ አበባ የመጣ ነው ለመማር ነው በውይይቱም በሰው ሀብት በመሠረተ ልማት በመልካም አስተዳደር ከተሞችን በዘላቂነት በመገንባት ለነዋሪዎቹ ምቹ ለማድረግ አሁንም በትኩረት ሊሰራ እንደሚገባ ተነስቷል